አመሰግናለሁ። እነዛ ፎቶዎች እንግዲህ እኔ ሀያት ነኝ። እኔ ሱላይማን አብደላ ባለቤት የልጅ እናት ማለት ነው። ሳውዲ አረቢያ ሪያድ ውስጥ ያላችሁ ልጆች ይህን ሰውዬ ተከታተሉት፣ እርምጃዎቹን ሁሉ ተከታተሉ። ስቀጥል ደግሞ ሚስትየው ቪዲዮ ስታይም እንደምታደርገኝ ራሳችን መገመት ቀውን ፎቶ የለኝም። እነሱ የሚሉት ከሆነች ሴት ወይም ደግሞ ሚስቱ ካልሆነች ሴት እንደሚዘሙት እንደሚያመነዝር ምናምን አድርገው ነው እየተጠቀሙ ያሉት። እኔ ግን በስነ ስርዓት በቤተሰብ ያገባሁት ባሌ ነው። የሸጥኩላቸው ወይንስ ለማንኛው ሚዲያ ነው የለቀቁት? ምክንያት ቢያንስ ሚስቱ ብሰማ እያላችሁ በውሸት የምታራግቡ ወይም ደግሞ ከብዙ ሰዎች ብር እየተቀበለ ይዘርፋል ምናምን ያላችሁትን መረጃ ካላችሁ በመረጃ መሞገት ትችላላችሁ። አቶ ለንጮ ባቲ ሱሊማን አብደላ በዚች በ15 ቀን ውስጥ ከኢትዮጵያ መንግስት ጋር ተዋውሎ ወደ ኢትዮጵያ አሳልፈው እንዲሰጡለት ወደ ስራ ገብቷል። የሱሊማን አብደላ ኃጢአቱ አማራ ነኝ ማለቱ ብቻ ነው። ምንም አልልም፣ ፈጣሪ ይከተል። ውሸት እውነት ሆኖ አያውቅም። ሱሊማን አብደላ ላይ የተከፈተው ዘመቻ ከራሱ አልፎ እስከ ትዳሩን ለማፍረስ የደረሰው እና ኢትዮጵያ ድረስ እንዲሳፈር የሚሰራው ሴራ ከሽፏል። ሀያት መሀመድ የሱሌይማን አብደላ ባለቤት ሙሉ መረጃ ሰጥታለች። ሙሉ ቪዲዮ ይዤላችሁ መጥቻለሁ፣ የማስገባላችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ዜናብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? በመጀመሪያ ደረጃ ድምጽ የሚረብሽ ካለ በጣም ይቅርታ። እንደዚህ አይነት ነገር ማለፍ ስለሌለብኝ ነው የመጣሁት። ሱሌይማን አብደላ ወንጀል ሰርቶ አይደለም። ሱሌይማን አብደላ ሰው ገሎ አይደለም። አማራ ነኝ አትግደሉት ብሎ ስለጻፈ እንግዲህ ዘመቻ ከፍተውበታል። ኤምባሲዎች ሳይቀሩ ወደ ኢትዮጵያ ለማሳፈር የራሳቸውን ስራ እየሰሩ ነው። ኢትዮጵያ ለማሳፈር አትችሉም እናንተ፣ ያለነው ሳውዲ አረቢያ ነው፣ ኢትዮጵያ እንዳይመስላችሁ። ምክንያቱም የሳውዲ መንግስት በማስረጃ በመረጃ እንጂ እንደናንተ በዘረኝነትና መንትን የተዘፈቀ ስላልሆነ ትክክለኛ ፍትሐዊ የሆነች ሀገር ስለሆነች ሱሌይማንን ምንም ማድረግ አትችሉም ማለት ነው። በነገራችን ላይ ስለተለቀቀው ቪዲዮና ሚስቱ ዘሞተ ተብሎ የተፖሰተው ፎቶ የራሷ የሀያት እንደሆነ ከራሷ አንደበት ትሰማላችሁ። ይህንን ያደረጉት እዛው እንግዲህ ሳውዲ ስትኖሩ አንድ ቤት ውስጥ ብዙ ጀማአ ጋ ነው የምትኖሩት። እዛ ውስጥ ደግሞ ወዳጅ አለ፣ ጠላት አለ። ከጠላቶቻቸው አንደኛቸው ናቸው እንግዲህ ይህን ድርጊት የፈጸሙባቸው አሳልፈው ፎቶውንና ቪዲዮን የሰጡባቸው ማለት ነው። እና ሱሌይማን አማራ ነኝ ስላለ ከአሁን በፊት ታስታውስ ከሆነ ወደ 20 ምናምን ቤተሰቦቹ በባለፈው ጦርነት አልቆበታል። ይህ ልጅ የተጎዳ ነው። ያንንም ደግሞ እያየ ድምጽ ነው የሆነው። አማራን አትግደሉት፣ አማራን አትንኩት ነው ያለው እንጂ ሌላ ወንጀል አልሰራም፣ ሌላ ነገር አልፈጸመም። ልክ ዛሬ ላይ ወጥታችሁ ስሙን ስታጠፉ በጣም ያሳዝናል። እስኪ ሙሉ ቪዲዮን ስሙት እናመለሳለን። ሳውዲ አረቢያ ሪያድ ውስጥ ያላችሁ ልጆች ይህን ሰውዬ ተከታተሉት፣ እርምጃዎቹን ሁሉ ተከታተሉ። ስቀጥል ደግሞ ሚስትየው ቪዲዮ ስታይም እንደምታደርገኝ ራሳችን እነዛ ሰዎች መረጃ ካላቸው ከብዙ ሰው ጋር ይገናኛል፣ ስራውም ያገናኘዋል። ዘርፎናል የሚሉ ሰዎች ካሉ መቅረብ ይችላሉ፣ መረጃ ይዘው ማለት ነው። እንግዲህ የሱሌይማን አብደላ ሚስት ሀያት መሀመድ የሰጠችውን ኢንተርቪው ሰምታችኋል። ሳውዲ አረቢያ ስትኖሩ በጀማአ ነው የምትኖሩት። ቪላውን ሹጋውን ተከራይታችሁ እያንዳንዱ ክፍል ክፍል ይወስዳል። እዛ ውስጥ ደግሞ ብዙ መቀራረብ አለ። ወዳጅ መስሎ ቀርቦ ጠላት አለ። ፎቶውን ራሷ እንዳነሳችሁ ቪዲዮን ራሷ እንደቀረጸችው ፎቶውን ደግሞ በሱሌይማን ስልክ ራሱ ሱሌይማን እንዳነሳው ተናግራለች። እዛ ምስሉ ላይ የምታዩት ሴት ሌላ ሴት እንዳልሆነችና ራሷ የሱሌይማን ሚስት እንደሆነች በራሷ አንደበት እንግዲህ ሰምታችኋል። ይሄ የተደረገው በሚስቱ ላይ በትዳሩ ላይ ይማግጣል ተብሎ ሰዎች ጋር ስሙ እንዲጠፋ፣ ሰዎች ጋር ያለው ውዴታ፣ ሰዎች ጋር ያለው ክብር እንዲቀንስ እናደርጋለን ብለው ነው ፖስት ያደረጉት። ይሄ ደግሞ አይሳካም። እንዲሁም ቪዲዮ የተቀረጸ ቪዲዮ አለ። እሱን ደግሞ ራሷ ነች የቀረጸችው። ነገር ግን ከስልኳ ላይ ማን እንደወሰደው
ማን ወስዶ ወደ ሚዲያው እንዳወጣው አታቅም። ምክንያቱም በጀማ ነው የሚኖሩት። ዛሬ ጠላታችሁን ወዳጃችሁን መለየት አትችሉም። ስለዚህ የፈለጋችሁትን ልትሉ ትችላላችሁ። ይሄ ነገር ደግሞ የተደረገው ከአንድ ዓመት በፊት እንደሆነ እየተናገረች ነው። እስከ ዛሬ ግን አላወጡትም። ምክንያቱም እስከ ዛሬ የነሱ ደጋፊ ስለነበረ፣ እስከ ዛሬ ደግሞ ስለ ኢትዮጵያ ነበር የሚያወራው። ማንነቱን ብሔሩን አያውቁም ነበረ። ዛሬ ግን አማራ ነኝ ብሎ ሲወጣ ይሄን ነገር እንዳወጡበት ተናግራለች ማለት ነው። እና ከሌላ ሴት ጋር እንዳልዘሞተ እናንተ የምታደርጉት ድርጊት ስም ለማጥፋት እንደሆነ ከራሷ አንደበት ከባለቤቱ እየሰማችሁ ነው። ከዛ በመቀጠል እንግዲህ የሪያድ ኤምባሲም በዚች በ15 ቀን ውስጥ ሱሌይማን አብደላን ወደ ኢትዮጵያ ለማሳፈር እየሰራ እንደሆነ ተሰምቷል። ወደ ኢትዮጵያ ማሳፈር አትችሉም፣ ይሄ የአባታችሁ እንትን አይደለም፣ ሳውዲ ማለት ነው። ሳውዲ የራሷ የሆነ ሕግ ያላት ሀገር ነች። ሳውዲ እንደውም ለሱሌይማን አብደላ ነው የሚከራከርለት፣ ምክንያቱም ወንጀል ስለሌለበት ሌላ አላማ ስለሆነ የእናንተ እንትን በእናንተ ወሬ በእናንተ ሴራ አያምኑም፣ የእናንተንም አይከተሉም። ምክንያቱም በማስረጃ የሆነ ነገር ነው የሚፈልጉት። ሳውዲ እንደናንተ በዘርና በጉቦ የተጨማለቀ ሀገር አይደለም፣ ፍትሐዊ የሆነች ሀገር ነች፣ በነገራችን ላይ ማለት ነው። እና ያደረጋችሁት ነገር በሙሉ አይሳካላችሁም። ሱሌይማን ዛሬም ነገም ጀግና ነው። ሀያት መሀመድ፣ በዚህ አጋጣሚ በጣም ጎበዝ ነሽ። ልነግርሽ የምወደው ከዚህ የበለጠ ነገር ብዙ ነገር ሊያደርጓችሁ ይችላሉ። በትዳራችሁ ገብተዋል፣ በህይወታችሁ ብዙ ነገር አድርገዋል። ከዚህም ተምረሽ ከዚህ የበለጠ ነገር ቢገጥምሽ ራሱ እንደምትወጪው ተስፋ አደርጋለሁ። አስቡት፣ ብዙ ፎቶ እያለ ጸጉሯን የተገለጠችበትን እንደዚህ ደረቷ ምናምን የሚታይበትን ፖስት ያደረጉት የብልግናቸው ማለት ነው። ከሌላ ሴት ጋር መስሏቸው ከሚስቱ ጋር ነው እኔ ነኝ ብላ ተናግራለች። ይሄ ደግሞ የሚያሳፍር ነገር አይደለም። እናንተ ግን የሰው ገመና የሰው እንትን አውጥታችሁ ለሚዲያ አሳልፋችሁ የምትሰጡ በጣም ነው የምታሳዝኑት። በዚህ አጋጣሚ የትኛውም ብሔር ተወላጅ ልትሆኑ ትችላላችሁ። በጀማ የምትኖሩ እህቶቼ ጥንቃቄ አድርጉ። በዚህ ዘመን ማንም አይታመንም ማለት ነው። እና ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስላል። ድል ለተበደለው፣ ለተጨቆነው፣ ለአማራ ሕዝብ ለፋኖ ማለት እወዳለሁኝ። ቪዲዮ ላይክ አድርጉ፣ ሼር አድርጉ። በሌላ መረጃ እስክንገናኝ መልካም ጊዜ።